በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። እግዚአብሔር በጠብቆቱ ጠብቆን ለምስጋና ለዛሬው ዕለት ያደረሰን መድኃኔዓለም ክብርና ምስጋና ይድረሰው። አትለይምና እናቱ እናታችን ወላዲተ አምላክ ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለአጋዕዝተ ዓለም ቅድስት ሥላሴ መታሰቢያ ክብረ በዓል በሰላምና በጤና ያደረሳችሁ። እንደዚሁም ለጻድቁ አባታችን ለአባ ጊዮርጊስ ዘጋስጫ መታሰቢያ ክብረ በዓል፣ ለሰማዕታት ለደናግል መነኮሳት መታሰቢያ ክብረ በዓል በሰላምና በጤና ሁላችንም አደረሰን አደረሳችሁ። ከዚህ በመቀጠል እግዚአብሔር ቢረዳን የዕለቱን የሥላሴን ምስጋና ሰይፈ ሥላሴን እንደዚሁ ደግሞ የጻድቁ አባታችን የአባ ጊዮርጊስ ዘጋስጫን እንደዚሁም ደግሞ በዕለቱ የሚነበበውን የስንክሳር ዘወርሃ ጥቅምት ሰባት አነባለሁ። ለድምፅ በጣም ይቅርታ አድርጉልኝ። እንግዲህ ኮሮና ትንሽ ይዞኝ እየተፈተንኩ ነው። በጸሎታችሁ ግን እንድታስቡኝ እፈልጋለሁ ማለት ነው። እግዚአብሔር አንደበቱን ሰጥቶኝ እንዳነብ እግዚአብሔር ይርዳኝ። አሜን። ሰይፈ ሥላሴ ዘዘወትር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም አምናለሁ እማጸናለሁ። የዓለም ገዥ ሥሉስ ቅዱስ ሆይ በወዳጃችሁ በአብርሃም ቤት እንደገባችሁ እናንተ ዘንድ የሚሰጠውን ሰማዕትነት አክሊለ ቀናጅ ዘንድ ተላ ደስታ ካለበት ገነት አግቡኝ። ኃጢአቴን በይቅርታ ቀል ደምስሳችሁ ነፍሴን ከሚቃወሟት አጋንንት አድኗት። አብ ወልድ መንፈስ ቅዱስ ሆይ በእውነት ስማችሁን ጠራ ዘንድ ከወደቅኩበት አንሱኝ። በቸርነታችሁ ከሩቅ ጥቀሱኝ። ከቀትር ጋኔን ከድንገተኛ መጋኛ ትጠብቁኝ ዘንድ እማጸናለሁ። አብ ወልድ መንፈስ ቅዱስ ሆይ የምስጋና ፍሬ እንዳፈራና ከአንደበቴ የጸሎቱን እሸት አበረክትላችሁ ዘንድ የልቦናዬን እርሻ መልካሙን ፍሬ ትዘሩ ዘንድ እማጸናለሁ። አብ ወልድ መንፈስ ቅዱስ ሆይ ኃያሉ ስማችሁን የሚጋፉኝን ይጋፉኝ ዘንድ የሚቃወሙኝን እንዲቃወማቸውና ፈርዖን በነቢዩ በሙሴ ምክንያት እንደሰጠ ሚያሰጥኗቸው ዘንድ በእናንተ እማጸናለሁ። አብ ወልድ መንፈስ ቅዱስ ሆይ በአብርሃም ባለው ጽርአ መንግሥት እማጸናለሁ። ስለ እዝራና ሄኖክ ሲባል ገነትን ስለ ጎበኛችሁ እኔን ባሪያችሁን በቸርነታችሁ ጎብኙኝ። አሜን። አብ ወልድ መንፈስ ቅዱስ ሆይ በስማችሁ ብዙ ተአምራትን ያደረገና ኮከብ ክብር የተባለ የሰማዕትነት አለቃ በሚሆን በኃያሉ በቅዱስ ጊዮርጊስ ላይ ለመፍረድ በልዳ ሀገር የተሰበሰቡትን ሰብአ ነገሥታትን ደምስሰው እንዳጠፏቸው የኔንም የጠላቶቼን ደምስሱልኝ ዘንድ እማጸናለሁ። ጠላቶቼ የሆኑ ሁሉ በመለኮታዊ ሰይፍ ይጨፍጨፉ፣ ነበልባላዊ በሆነ ቃላችሁ ስልጣን ይንደዱ፣ ይቃጠሉ፣ በሲኦል የጨለማ ዘቅት ውስጥ ይስቀጡ ወይም ይስጠሙ። ሐዘን ከላያቸው አይራቅ፣ ትካዜ ከልባቸው አይጠፋ። ጠላቶቼ እኔ ከምድር ገጽ እንድጠፋ በፈለጉ ጊዜ እነሱን ራሳቸውን እንደ ቃየልና የይሁዳ በዱርና በበረሃ በታትኗቸው ሲቅበዘበዙ ይኑሩ። አዳምና ሔዋንን ከገነት በመውጣታቸው እንዳለቀሱ ጠላቶችንም የጨርቅ መቀነጫ አስታጥቋቸው ሲያለቅሱ ይኑሩ። በእኔ ላይ ጥፋት እንዳያመጡብኝ ጥልቅ በሆነ በእሳት ባህር አስጥማቸው። አሁንም እንሆ ጠላቶች በሾህና መኬላ በታታውድ መጡ ሲጉ ልዩ ሶስት አብ ወልድ መንፈስ ቅዱስ ወይ ለእኔ ለባሪያችሁ ፍጹም ይቅርታን ታደርጉልኝ ዘንድ እማለዳለሁ። ጠላቶች ግን በፊታችሁ ከፍርሃት በስተቀር በፍጹም ደስታን አያገኙ። ወንጀለኛ እንደሚታሰር እጅ እግራቸውን በእሳት ሰንሰለት ሰሯቸው እንጂ ዳግመኛው ቀድሞ አዳም ከነ ልጆቹ በሲኦል ጨለማ እንደተከበበ እነሱንም የመከራ ጨለማ ይክበባቸው። ጠላቶቼ በውሻ ማደሪያ አሳድሯቸው፣ የእሳት ባህርን አታሻግሯቸው። በእሳት ቀስት ፍላጻ ንደፏቸው፣ ልዩ ልዩ ደዌና መቅሰፍት ይታዘዝባቸው። የምሕረት ዝናብ ጥላ ያውረድላቸው፣ የሕይወትን ቃላት ተመልሱላቸው። ልዩ ሶስት አብ ወልድ መንፈስ ቅዱስ ሆይ ጽና በሆነች መለኮታዊ እጃችሁ ተባርኩኝና መላእክትም
ሁሉ በከንፋቹ በኔ ላይ ይረቡ ዘንድ ማጸናለሁ። ነፍሴ ሰውነቴ በእናንተ ዘንድ የተጠማች እንዳትሆን ባራቱ አፍላጋት በሚፈስ ሐርኳት አጠጧት። ነፍሴ ወይም ሰውነቴ በፊታቹ የተራበችውን አንዳትገኝ የህይወትን ህብስት መገቧት። የነፍስና የስጋ ገዥ አብ ወልድ መንፈስ ቅዱስ ወይ የምስጋና ፍሬ ያቀርብላችሁ ዘንድ ጾምና ጸሎትን ወዳድ እንድታደርጉኝ ማጸናለሁ። ከነቢያትና ከሐዋርያት ጋር መኖሪያዬን በገነት አድርጉልኝ። ከእለት እኪት ዘመንም ስትሰውሩኝ እኔ በደለኛ የምሆን አገልጋያችሁ ከድንገተኛ ሞት እድን ዘንድ ልዩ ሶስት በሚሆን ስማችሁ ማጸናለሁ። ነፍሴንና ስጋዬን አደራ አስጠብቃለሁ። በዚህ ጊዜ ምሕረት ይደረግልኝ፣ አሜን። ዳግመኛ በሁሉ ላይ ስልጣን ባለው በእግዚአብሔር አብ ስም እውቀትን በሚገልጽ በልጁ ኢየሱስ ክርስቶስና ያዘኑትን በሚያረጋጋ እውነተኛ ዳይ በሚሆን በመንፈስ ቅዱስ ማጸናለሁ። በአካል ሶስት ሲሆን በመለኮት ግን አንድ አምላክ በሚሆን ማጸናለሁ። በየጊዜውና በየሰዓቱ እንግዳ ለሚሆን ለማይጠገብ በአብ በወልድ በመንፈስ ቅዱስ ፍቅር ማጸናለሁ። በማይጠፋና በማያረጅና በማያልፍ በአብ በወልድ በመንፈስ ቅዱስ አንዋወር ማጸናለሁ። ተነግሮ በማያልቅ በአብ በወልድ በመንፈስ ቅዱስ የጌትነት ምስጋና ማጸናለሁ። ዓለምን ሁሉ ለይኩን ብሎ በአንዲት ቃል በፈጠረ በአብ በወልድ በመንፈስ ቅዱስ አምላካዊ ጥበብ ማጸናለሁ። በግልጽና በስውር ያለውን ዓለምን በሙሉ በአጸና በአብና በወልድ በመንፈስ ቅዱስ አምላካዊ ኃይል ማጸናለሁ። ለመግደንና ለማዳን በሚችል በአብ በወልድ በመንፈስ ቅዱስ አምላካዊ ፍርድ ማጸናለሁ። ከምድር ገጽን ጸብን ክርክርን በሚሸርና በሚያጠፋና በሚደመስስ በአብ በወልድ በመንፈስ ቅዱስ አምላካዊ ቃል ማጸናለሁ። በሚያደህይና በሚያበለጽግ በአብ በወልድ በመንፈስ ቅዱስ አምላካዊ መንግስት ወይም ስልጣን ማጸናለሁ። እጅግ በሚያስፈራና ነፍስን ስጋን በሚያስደነግጥ በአብ በወልድ በመንፈስ ቅዱስ ግርማ ማጸናለሁ። ከአፍ በሚወጣ የእሳት ሰይፍ የጠላትን ወጥመድ አሽከላ በሚቆራረጥ በመለኮት አብ ወልድ መንፈስ ቅዱስ እማጸናለሁ። አሌፍ ቤት ጋሜል ዳሌት ሄ ዋው ዛይ ሄት ጤት ዮድ ካፍ ላሜድ ሜም ኑን ሳምኬት ኤ ፌ ጻዴ ኦፍሬስ ሳንታው በሚባሉ በአብ በወልድ በመንፈስ ቅዱስ ስም እያመንኩ አቤቱ አምላኬ ሆይ ልመናዬን ወደ አንተ ትቀርብ ዘንድ እማጸናለሁ። የመምጣቱ ዜና በነቢያት አንደበት በተነገረና ከቅድስት ድንግል ማርያም በቤተልሔም በተወለደ ጌታ እማጸናለሁ። ዳግመኛም በየማነ ዮርዳኖስ በተጠመቀውና የጌትነቱ ክብር በደብረ ታቦር በተገለጸው አምላክ እማጸናለሁ። ሀገሩ ኢየሩሳሌም ሰማያዊት ተብላ በምትጠራውና ማደሪያው በአርያም በሰውያም የእሳት መጋረጃ ባደረገ በጌታችን መድኃኒታችን ኢየሱስ ክርስቶስ እማጸናለሁ። በለበሰው ስጋ በተሰቀለበት መካነ ስቅለቱ በቀራንዮ በመካነ መቃብሩ በጎለጎታ ከሙታን ተለይቶ በሶስተኛው ቀን በመነሳቱና በአርባኛው ቀን ወደ ሰማይ በማረጉና ይህን ዓለም ለማሳለፍ ዳግመኛ በመምጣቱ ማጸናለሁ። ለአዳምና ለልጆቹ ለዘሩም ሁሉ መድኃኒት ይሆን ዘንድ ከሰማይ በወረደ በቅዱስ ስጋው በክብር ደሙ ማጸናለሁ። በዚህ ሁሉ በተጠሩትና ባልተጠሩት አምላካዊና የመማጸኛ ስሞች እናንተን ርኩሳን አጋንንት እኩያን መሰሪያን ሰብአዊ ፍጥረት ሁሉ በየጊዜውና በየሰዓቱ የእግዚአብሔር አገልጋይ ከሆንን ከኔ ከእናንተ ከሁላችን እንዳትቀርቡ የተወገዛችሁን እስከ ዘላለሙ ድረስ አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር አብ ይክበር ይመስገን አሜን። ተቀዳሚ ተከታይ የሌለው አብ የባህሪ አንድ ልጅ የሚሆን እግዚአብሔር ወልድ ይክበር ይመስገን አሜን። የአብና የወልድ የባህሪ ሕይወታችን የሚሆን እግዚአብሔር መንፈስ ቅዱስ ይክበር ይመስገን አሜን። አብ የባህሪ አምላክ የጌትነቱ ዙፋን ከወልድ ከመንፈስ ቅዱስ ጋር ትክክል ነው። ወልድ የባህሪ አምላክ የጌትነቱ ዙፋን ከአብ ከመንፈስ ቅዱስ ጋር ትክክል ነው። መንፈስ ቅዱስ የባህሪ አምላክ የጌትነቱ ዙፋን ከአብ ከወልድ ጋር ትክክል ነው። እንግዲህ በአንድ የጌትነቱ ዙፋን ላይ የአካል ሶስትነት የመለኮት አንድነት እንዳለን እናምናለን። ለማይጠቃለል ለስላሴ አንድነት ምስጋና ይገባል። ለማይከፋፈል ለስላሴ ሶስትነት ምስጋና ይገባል። የዝሩነት ባህሪ ለሌለው ለስላሴ ሀሳብ ምስጋና ይገባል። ለማይመረመር ለስላሴ አኗኗር ምስጋና ይገባል። ሰማይና ምድር ለማይወሰኑት ለአካል ስላሴ ምስጋና ይገባል። ተመራምሮ ለማይደረስበት ለስላሴ ቅድምና ምስጋና ይገባል። ህልፈት ውላጤ ለሌለበት ለስላሴ መንግስት ምስጋና ይገባል። ልዩ ተጨማሪ ስም ለማያስፈልገው ለማይስማመው ለስላሴ ስም ምስጋና ይገባል። ከፍጹም የሶስትነት ወደ ሁለተኛ ከፍ ለማይል ፍጹም የሶስትነት ምስጋና ይገባል። ከፍጹም የገጽ ሶስትነት ወደ ሁለተኛ ገጽ ዝቅ ለማይል የገጽ ሶስትነት ምስጋና ይገባል። ለማይወሰን ለስላሴ ቸርነት ምስጋና ይገባል።
ልዩ ሶስት ለሚሆን ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል። በልዩ የነደሳት ንጽብራቅ ለተከበበችና ሁሉ በሁሉ ምኖ ለሆነች ለስላሴነት ምስጋና ይገባል። ዛሬም ዘወትርም ለዘላለም አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ በማመን በእለተ ሰኑይ የሚጸለይ የሰይፈ ስላሴ ጸሎት ጥንትና ፍጻሜ የሌለበት ለዘላለማዊ የሚኖር አምላካችን እግዚአብሔር ታላቅና ገናና ነው። አቤቱ ጌታዬ ሆይ ከሚያስፈራኝ ክፉ ነገር ሁሉ ታደነን ዘንድ ለምንሃለሁ ማለዳሃለሁ። የሰይጣንን ተንኮል ሁሉ ከእኔ ያርቅ። አቤቱ ያዕቆብና ልጆቹን እንደባረካቸው እኔንና ልጆቼን ቤቶቼንና ቤተሰቦቼን ዘመዶቼን ባርክ። በቸርነት በሰጠኸኝ ሀብት ንብረት ላይ ረድኤት በረከትን ታሳደር። ለአንተ ለአብ ለወልድ ለመንፈስ ቅዱስ ኃይል መንግስት ክብርና ምስጋና ይገባል። ዛሬም ዘወትርም ለዘላለሙ በእውነት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም አምኜ ልዩ ሶስት በሚሆን በቅድስት ስላሴ እያመንኩና በዚች በእናቴ በምትሆን በቅድስት ቤተ ክርስቲያን ፊት ቆሜ ጠላቴን ሰይጣንን እክዳለሁ። ዳግም በዚህም ዓለም በወዲያኛውም ዓለም አምባ መጠጊያ በምትሆን ማርያምን ምስክር አድርጌ ለዘላለም እገዛልሃለሁ። በአብ በወልድ በመንፈስ ቅዱስ አምኜ እረፍት አድርጋለሁ፣ እተኛለሁ። በአብ በወልድ በመንፈስ ቅዱስ እመነቃለሁ። በአብ በወልድ በመንፈስ ቅዱስም እነሳለሁ። በአብ በወልድ በመንፈስ ቅዱስም አምናለሁ፣ ማጸናለሁ። በስም ሶስት በመለኮት ግን አንድ አምላክ ብዬ ማጸናለሁ። በአካል ሶስት በመንግስት ግን አንድ አምላክ ብዬ ማጸናለሁ። በገጽ ሶስት ሲሆን ፍጹም በሚሆን የባህሪ አንድነት ግን አንድ አምላክ ብዬ ማጸናለሁ። በቀን በሚወረወር ጦር በሌሊት በሚዘዋወር ልዩ ጠላት እድን ዘንድ በዚህ በመለኮታዊ አንድነት ማጸናለሁ። ከአንዱ አንጻር ወደ ሌላው አንጻር መዘዋወር የሌለበት በእግዚአብሔር የፊቱ ማዕዘር ብርሃን ፊቴን አማተባለሁ። በሚመለከትበት አንጻር የሚያስደነግጥና የሚያስቀጠቅጥ በእግዚአብሔር አይኖቹ የብርሃን ነጸብራቅ አይኖችን አማትባለሁ። የተናገረውን በሚያደርግ በእግዚአብሔር ብርሃናዊ አንደበቴን አማትባለሁ። መልካሙን በሚናገር እውቀትን ጥበብን በሚገልጽ በእግዚአብሔር ማዕዘረ ከንፈሬን ከንፈሮቼን አማትባለሁ። ያለማቋረጥ ለሱ ምስጋና የሚገባው የሰውን ጸሎት በሚሰማ በእግዚአብሔር ማዕዘረ አእዛነ ጆሮቼን አማትባለሁ፣ ከፍታለሁ። ያለመዳሰስ ዓለምን በያዙ በእግዚአብሔር የእጆች ማዕዘረ ልጆቼን አማትባለሁ፣ እጆቼንም አማትባለሁ፣ ዘረጋለሁ። ከቂም በቀል ንጹሕ በሆነ በእግዚአብሔር ማዕዘረ ልቦናዬንም አማትባለሁ። ከልዩ ሀሳብ ልዩ በሆነ በእግዚአብሔር ማዕዘረ ህሊናዬን አማትባለሁ። የቆመበትን አካባቢ የሚነዋወጥ በእግዚአብሔር የእግሮቼን ማዕዘረ እግሮቼን አማትባለሁ። በሰማይና በዚያም በላይ ባሉ እንዲሁም በምድርና ከዚያም በታች ባለ ዓለም ዓለማት ሁሉ እሱ የመላ ነውና ቦታ ለማይወስነው በእግዚአብሔር ማዕዘረ አካል ሰውነቴን አማተባለሁ። ጥንት ፍጻሜ በማይኖርበት በሌለበት በእግዚአብሔር ማዕዘረ ዘመኔን አማተባለሁ። ምስጋና ለእግዚአብሔር ይሁን፣ አሜን። የለመለመ ምሕረት ምንጭ ለሚሆን ለአብ ሰላምታ ይገባል። የለመለመ የሕይወት መገኛ ለሚሆን ለወልድ ሰላምታ ይገባል። የለመለመ የሕይወት መፍለቂያ ለሚሆን ለመንፈስ ቅዱስ ሰላምታ ይገባል። ሶስት የምሕረት መፍሰሻ፣ አንድ የይቅርታ ምንጭ፣ አስቦ የማድረግ ችሎታና ስልጣን ላለው ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ኃይል ገንዘብ የሆነ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ዓለምን በቃሉ ለፈጠረ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ሰውን በአርያውና በአምሳሉ ለፈጠረ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ይቅርታን እንደ እህል ለሚዘራ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። የብልጽግና መገኛ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። መጉደል የሌለበት የስጦታ ባህር ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። የእውነትን ፍርድ መገኛ ለሚሆን አምላክ ሰላምታ ይገባል። በመለኮታዊ ስልጣን ነፍስን ከስጋ በሚለይ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። በጌትነቱ መብረቅ ለሚያንጸባርቅ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለማይነዋወጽ የሃይማኖት አንድ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። መፍረስ የሌለበት የመድኃኒትና አዳራሽ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። የቤቱ ግድግዳ በእሳት ለተሰራ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ድንኳን የእሳት ነበልባል ማደሪያው ብርሃን ለተከበበ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። በጽርሐ አርያም ለሚኖር ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ዙፋኑ በኪሩቤል ላይ ለዘረጋ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። በግልጽ
ለሚበቀል ኢየሱስ ለሚሆን አምላክ ሰላምታ ይገባል። ለሚያደህና ለሚያበለጽግ ኢየሱስ ለሚሆን አምላክ ሰላምታ ይገባል። ለሚያዋርድና ለሚያከብር ኢየሱስ ለሚሆን አምላክ ሰላምታ ይገባል። ለመግደልና ለማዳን ስልጣን ላለው ኢየሱስ ለሚሆን አምላክ ሰላምታ ይገባል። ለሚቀስፍና ይቅር ለሚል ኢየሱስ ለሚሆን አምላክ ሰላምታ ይገባል። ለሚተክልና እንዲበቅል ለሚያደርግ ኢየሱስ ለሚሆን አምላክ ሰላምታ ይገባል። ለሚያደርቅና ለሚያለመልም ኢየሱስ ለሚሆን አምላክ ሰላምታ ይገባል። ሁሉም ማድረግ የሚችል ኢየሱስ ለሚሆን አምላክ ሰላምታ ይገባል። ይህን ለመሰለ ማለት በአንድነት በሶስትነት የሚመለክ አምላክ እውነት እሰግዳለሁ። አቤቱ በዘመኑ ሁሉ የጥፋትን የኃጢያትን አውሬ ዲያብሎስ እንዳይቀርበኝ በሐጹረ በቅዱስ መስቀል አጥርነት ጠብቀን አሜን። አብ ወልድ መንፈስ ቅዱስ ሆይ አንድ አምላክ አንድ አመለካከት ሶስት ገጽ አንድ መንግስት አንድ ፈቃድ ሶስት አካል አንድ ባህሪ ነውና ሥላሴ ያለ መከፋፈል በሶስትነት ያለ መጉደል በትክክል በአንዲት ፈቃድ በፍጹም አንድነት ይኖራሉ። ሥላሴ ከሰማይ ሰማያት ይልቅ ትመጥቃለችና ሥላሴ ከባህሮች ጥልቀት ይልቅ ትጠልቃለች። ሥላሴ ከባህሮች ጥልቀት ይልቅ ትጠልቃለች። ሥላሴ አሐዚት ኩሉ ዓለም ናትና ሥላሴ ከሰማያት ባለ በላይ ባለ እና ከጥልቀቱ ጥልቀት በታች ባለ ሁሉ የመላሽ ናትና ሥላሴ በዓለም ስፋት አንድ ማስና ማዕዘኑ ሁሉ ያለሽ ናትና ሥላሴ የምስራቆች ምስራቅ የምዕራቦች ምዕራፍ ሥላሴ የሰሜኖች ሰሜን የደቡቦች ደቡብ ሥላሴ የሰፊዎች ሰፊ የሚሆን የቦታ ስፋት አይወሰናትም። ሥላሴ የንጋት ብርሃን መውጫ ናት። ሥላሴ በምሽት ጊዜ ጨለማን የምታሰለጥን ናት። በዚህ የሥላሴ ስም ኃይል ከታላቅ አክብሮት ጋር ፍጹም የሆነ ይህን ሃይማኖትን የምስጋና ቃል ቅድስት ሥላሴ በቀንን አንደበት እዘምራለሁ። አምልኮና ስግደት መመለክና መስገድ ለቅድስት ሥላሴ ይገባል። ኃይል ጽንዓ መንግስት ስልጣን ከሃል ከሄል ለቅድስት ሥላሴ ይገባል። ጥበብና ምክር ጌትነት ክብር ለቅድስት ሥላሴ ብቻ ይገባል። መግደል ማዳን መቅሰፍ ይቅርታ ማድረግ የቅድስት ሥላሴ ዓለም ነውና ማደህየትና መበልጸግ ማክበርና ማዋረድ የብቻ የቅድስት ሥላሴ ነውና መትከል ማብቀል ማድረቅና ማለምለም የብቻ የቅድስት ሥላሴ ነውና በምድርና በሰማይ በባህርና በቀላያት ባሉ ፍጥረት ሁሉ ላይ ገዥና ስልጣን ያለ ለአብ ለወልድ ለመንፈስ ቅዱስ ብቻ ነውና የመለኮት አንድነት ገንዘብ በማድረግ ያለመለየትና ያለመከፋፈል በገጽ ሶስት በመለኮት አንድ ለሚሆን ለሱ ለብቻው መገዛት ይገባል። ለሱ ለብቻው ዘምሮ ለሱ ለብቻው ምስጋና ይገባል። እሱን እጅ መንሳት እሱን ማመስገን እሱን ማምለክ በእሱን መታመን ይገባል። እሱን መጠጋት ወደ እሱን መጸለይ በፊቱ መማለድ ይገባል። እሱ የአማልክቶች አምላክ የገዢዎች ገዥ የነገስታት ንጉስ ነውና አምላካችን የመዳን አምላክ ነውና ሁሉን ማድረግ እሱ የሚሳነው ነገር የለምና ለመንግስቱ መገዛት ለመለኮት መታመን መማጸን ይገባል። ኢየሱስ ሆይ እኔን በደለኛ የምሆን ባሪያችሁን ከድንገተኛ ሞት አድኑኝ አሜን። ቅድመ ዓለም የነበረ ለዘላለም የሚኖር ታላቅና ግሩም የሚሆን እንደ አምላካችን ያለ አምላክ ማን ነው? አሕዛብ አምላኮቻችሁ ከወርቅና ከክብር ከነሐስ ከመዳብ ከድንጋይና ከእንጨት ከኒኬልና ከሸክላ በሰው እጅ የተሰሩ ናቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳሱም፣ እግር እያላቸው አይራመዱ ወይም አይሄዱ፣ በጉሮሯቸው አይናገሩ በአፋቸው ውስጥም ትንፋሽ የላቸውም። እንግዲህ ሰሪዎቻቸውና የሚያምኑባቸው ሁሉ እንደነሱ ይሁኑ በእውነት ለዘላለሙ አሜን። ወልድ በሚከበርበት በመንፈስ ቅዱስ የሚቀደስ የሚወደስበት ገንዘብ በአብ የባህሪ ስሙ አምናለሁ። አብ የሚወደስበት መንፈስ ቅዱስ የሚመሰገንበት ገንዘብ በወልድ የባህሪ ስም አምናለሁ። አብ ወልድ ጋራ በአንድነት የሚመሰገንበት ገንዘብ መንፈስ ቅዱስ የባህሪ ስም አምናለሁ። በዚህ በሥላሴ ስም እያመንኩ ጠላቴን ሰይጣንን እክዳለሁ። አንተ ርኩስ መንፈስ ነህና ልዩ ሶስት ሆይ እኔ ባሪያችሁን ከመከራ ስጋ ከመከራ ነፍስም ደግሞ ትጠብቁን ዘንድ እንማልዳለን ለዘላለሙ በእውነት አሜን። ተአምረ የይቅርታው ሀብት ረድኤት በእኔ በእናንተ በሁላችን በህዝበ ክርስቲያን ጋር ይኑርና ጢሮአድ በሚባል አገር የፋርስ ንጉሥ ጭፍራ የሆነ አንድ ሰው ነበረ። ይህም ሰው ከዕለታት በአንድ ቀን የክርስቲያን ሀገር ለማጥፋት ሰንጋ ፈረሱን ጭኖ ከቤት ወጣ። ከዚህ ሀገር ውስጥ የአብ የወልድ የመንፈስ ቅዱስ ስዕል ያለበትን የተቀደሰ ቦታ ነበረ። ከዚያም ንዋያተ ቅዱሳን ለመመዝበር ወደ አመረውና ወደ ተጌጠበት አዳራሽ በገባ ጊዜ የስሉስ ቅዱስ ስዕል ካለበት ቦታ ደረሰ። ይህም ወታደር የሥላሴን ስዕል በእሳት ሰይፍ ታጥሮ ባየው ጊዜ በዚያ የነበሩት ሰዎች ወንድሞች ወይ ይህ እንደ ነድ እሳት የሚያንጸባረቅ ስዕል ምንድን ነው? በአርያው እጅግ አስፈራኝ
እሱም ቀረብ የሁኔታውን ለመረዳት ተሳነኝ አላቸው። እነዚህም የክርስቲያን ወገኖች አንተ ወታደረ ፈጥነ በመደር ላይ ወድቀ ስገድ፣ ይህ ስዕል የሥላሴ አርያ ገጽ ነውና አሉት። በዚያን ጊዜ ፈጥኖ በጉልበቱ ተንበርክኮ ሰገደ፣ እጁንም ወደ ሰማይ በመዘርጋት እኔ ጌቶቼ ለሥላሴ ስዕል ሰግዳለሁ እያለ ማለደ። ከአረማውያን ሀገር አውጥታችሁ ከክርስቲያን ሀገር አድርሳችሁኛልና ስለዚህ ምስጋና ላቀርብላችሁ እገደዳለሁ አለ። እንዲህም እያለ ሲጸልይ የእግዚአብሔር የጌትነቱ ብርሃን በዚያ ቤት ውስጥ መላ። በዚያን ጊዜ አንተ የንጉሥ ወታደር ሆይ መንግሥተ ሰማያት ትገባ ዘንድ ስሉስ ቅዱስ ጠርተውሃል የሚል ቃልን ከሰማይ መጣ። ይህንም ከመስማቱ የእግዚአብሔር መልአክ መጋቤ ብርሃናት ራጉኤል በቅስፈት ወደ እሱ መጥቶ ወደ ሰማይም አሳረገውና በሥላሴ ፊትም አቆሙ። ሥላሴም ከሌሎች የንጉሥ ሰራዊት ተመርጠሽ ወደዚህ የመጣሽ ምርጥ ነፍስ ሆይ ወልድ በአ ጌትነት ጌትነት መንፈስ ቅዱስ ክብር እስኪመጣ ድረስ በሔዋን አገር ገብተሽ በዚያ ትቀመጭ ዘንድ ፈቅደንልሻል አሏት። ይህንን ካሏት በኋላ በዚያ አገር አስገቧትና በዚያ ተቀመጠች። ይቅርቶ ሀብተ ረድኤቱ ከእኔ ከእናንተ ከሁላችን ከሕዝበ ክርስቲያን ጋር በእውነት ጸንቶ ለዘላለም። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ደግሞ ያሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ሰማይ ሰማያትን በማይወሰነው በኪሩብ ጀርባ የማይሸከመው የዓለም ፍጥረት ሁሉ በልቡ ሐሳብ በፈጠረው የቀኑን ብርሃን በቃሉ ንባብ በፈጠረው በረቂቅ ደመና ሆድ የውሃውን ግዝፍ በሚቋጥረው የባህሪ አንበሬንም ደግሞ በሚቆርጠው ልዩ ሶስት በሚሆን በሥላሴ ስም ኃይሉን ሁሉ መናገር አይቻልምና፣ ነገር ግን እውቀትን ለእርሱ እንተውለት ለዘላለሙ አሜን። ንጹሕና ድንግል የሚሆን እግዚአብሔርን የለበሰ አባታችን ጊዮርጊስ አንደበቱን ቅልጥፍና የቃሉን ጣዕም ገድሉንና ትሩፋቱን በመልካም መስማት እንጽፍ ዘንድ በእግዚአብሔር አጋዥነት እንጀምራለን። በንጹሕ ሕሊናና በፍጹም ልብ መስቀሉን ይሸከም ዘንድ ጌታችን ኢየሱስ ክርስቶስ የመሰለው እርሱ ጌታችን በወንጌል መስቀሉን ያልተሸከመ ያልተከተለኝም ደግሞ የእኔ ደቀ መዝሙር መሆን አይችልም እንዳለ፣ ዳግመኛም በሰማያት ያለ የአባቴን ፍቃድ የሚያደርግ እርሱ እናቴ፣ ወንድሜ፣ እህቴ ነው እንዳለው በማቴዎስ ወንጌል ምዕራፍ 10 38 ይችም መልካም ተስፋ አባታችን ጊዮርጊስን በሥጋው ቁስልን ደግሞ ይታገዝ ዘንድ የመስቀሉንም ተግዳሮት ይሸከም ዘንድ አተጋችው። ነፍሱን ያገኛት ዘንድ ይጣላት፣ ይገዛትም ዘንድ ናቃት። በኃላፊውም ገንዘብ ወዳጁን ገዛ፣ ይኸውም ምጽዋት ነው። ባለቀ ጊዜ በዘላለሙ ቤታቸው ይቀበሉት ዘንድ የቤተ ክርስቲያን የአንድነቷ ፍጻሜ እኒህ ናቸው። የኃላፊውን ዓለም ከንቱ ሥራ ከማየት እየሸሸ ለእግዚአብሔር ዘወትር የሚገዛ ሆነ። ብፁዕ ጳውሎስ ከክርስቶስ ጋር ከሞታችሁ በእግዚአብሔር ቀኝ የተቀመጠውን ደግሞ በክርስቶስ ምድራዊን ያይደለ ሰማያውያን አገር ፈልጉ ያለውን ቃል አስቦ ሰማያውያን ሥራ ወደደ። ወዳጆች ሆይ እረፍቱ ሐምሌ 7 ቀን የሆነው የቅዱስ አፈ በረከት ጊዮርጊስ ዜናውን እንነግራችሁ ህሊናም ደግሞ ግድ ይለናል። ነገር ግን የጠላት ዲያብሎስ ውጊያውን ወይም ደግሞ ሰልፍን ሁሉ ያሸንፍ የዚህ ኃያል ክብር እንጀምራለን፣ እናገራለን፣ እንጸልያለን። ሌሎች ጓደኞችም በትምህርት
ሲበልጡት የሚናገረውን ገል አቀርባለሁ። ከለታት ባንድ ቀን ወደ ቤተ ክርስቲያን ሄደ። መድኃኒታችን በወንጌል አምናችሁ የምትለምኑትን ሁሉ ታገኛላችሁ ተቀበላላችሁ ያለውን ሰማ። ሁለተኛም ሐዋርያት በምትጸልዩ ጊዜ ተጠራጣሪዎች አትሁኑ፣ የተመኘውን ለምን ይፈጽምልሃል ሲል ሰማቸው። ዳግመኛም ከኪዳን ቃል ያለ ጥርጥር የምንለምነውን ይሰማናል ሲል ሰማ። ከዚያን ጋራ መንፈስ ቅዱስ ይህ ጥበብና እውቀት ከወዴት ነው ያለውን የሰለሞንን ቃል አሳሰበው። ወደ እግዚአብሔር አመለከተ። ለመንኩትም በፍጹም ልቤም ሁሉን በቃልህ የፈጠርክ በጥበብ ሰውን የፈጠርክ የአባቶቻችን አምላክ የምሕረት ጌታ በጌትነት የምትኖር ጥበብ ስጠኝ፣ ከእውነትም የተነሳ አትናቀኝ፣ እኔ አገልጋይ የአገልጋይም ልጅ ነኝና አልሁ። ከዚያም ለሰው አጠራሩ ክብር ይግባውና በእመቤታችን ስዕል ፊት እንባውን በማፍሰስ በጾምና በጸሎት እንደ መንኮራኩር በስግደት ከልቡ እንዲህ እያለ ወደ እግዚአብሔር ይለምን ጀመረ። አቤቱ የተሰወረ ጥበብን ገለጽክልኝ፣ የማስተዋልን ምክር መንፈስ፣ የጤናን የኃይል መንፈስ፣ እግዚአብሔር የመፍራት መንፈስ የሆነ መንፈስ ቅዱስ ሰጠኝ። ምስጋናን ይናገሩ ዘንድ የአፌን ከንፈሮች ግለጥ፣ ጌትነትንም አመሰግን ዘንድ ምስጋናን በአፌ መላ። ቃልህን ለማወቅ ምስጢርህንም ደግሞ ለመረዳት የልቦናዬን ዓይኖች ደግሞ አበራልኝ። ምስጋናህን በአፌ ጨምር፣ ከንፈሮችም ደስ ብሏቸው ስምህን ያመሰግናሉ። አቤቱ የምሻውን የምፈልገውን ፈጽምልኝ፣ ይኸውም የእግዚአብሔር ቃል መሻት ነው። ለማንበብ ለመተርጎም አዋቂና አስተዋይ እሆን ዘንድ በቸርነት በመለኮትህም ደግሞ ጨው የጣፈጠም ደግሞ አድርገኝ። ዳግመኛ መጽሐፍትን ከማወቅ ሳይሆን ከተርጓሚዎች እንድሰማ በድርሳን ያለውን ጸሎት ጸልይ። የየዋህ አቤልን መሥዋዕትን የጻድቁ ኖኅን ቁርባን የተቀበልክ ሆይ ጸሎቴን ተቀበል፣ ልመናዬን ቸል አትበለኝ አለ። አቤቱ የዓለም አባቶች ቁርባናቸውን የተቀበልክ ልመናቸውን የሰማህ ስማኝ። እሊህም አብርሃም፣ ይስሐቅ፣ ያዕቆብ ናቸው። አቤቱ ሙሴን ለሕዝቡ አሮንን ስለ መቅሰፍት የነነዌ ልጅ ኢያሱን ፀሐይን በገባዖን ጨረቃንም በኤሎን ደግሞ ባቆም ጊዜ ዳዊትን በኢያቦሳዊው በኦርና አውድማ ሰለሞንን በገባዖን በጸለየ ጊዜ የሰማው ደግሞ ስማኝ። ኤልያስን በቀርሜሎስ ተራራ፣ ኤልሳዕንም ደግሞ በውሃ ምንጭ፣ ሕዝቅያስንም ደግሞ ስለ ደዌ፣ ዳንኤል በአንበሶች ጉድጓድ ውስጥ፣ ሶስት ሕፃናትን በእሳት ምድጃ፣ ሐናንም በምስክሩ ድንኳን የሰማሃት ስማኝ። ሕሙማንን የፈወስካቸው ሙታንን ያስነሳቸው ዘንድ በሕሙማን ላይ ደግሞ እጃቸውን በጫኑ ጊዜ የአባቶች ሐዋርያት ጸሎታቸው ልመናቸው እንደሰማሃቸው ጸሎት ልመናዬን እንዲህ ስማ። በፍርድና በመከራ ቀን በኃያላን ነገሥታት ፊት ድል የሚነሱ ሰማዕታት ርኩሳን መናፍስት ካደሩባቸው ሰዎች የተነሳ የመከራ ፈተና በመጣባቸው ጊዜ ገዳማውያን መነኮሳት የሰማሃቸው ስማኝ። አቤቱ በየዘመናቸው የሁሉም ጻድቃን ጸሎታቸውና ልመናቸው እንደተቀበልክ የኔን የኃጢአተኛውን ጸሎትና ልመናት በቸርነትህ ተቀበለ ለዘላለሙ አሜን። ከዚህ ሁሉ ጋር በልቦናው ካለ ሃይማኖቱ እሳትነት ከጸሎቱ ደግሞ መቃጠል የተነሳ እንባውን ወዙ እንደ ደም ደግሞ ይፈስ ነበረ። ያን ጊዜም ጸሎቱ ከኪሩቤል የምስጋና ባለሟልነት ጋር ደግሞ ቆመች። የእንባውም
መጠጥ ደግሞ በሱራፌል የመሰዊያ ጽዋ ደግሞ ተቀዳ። እኔ የዓለም ሁሉ ነው የዓለም ሁሉ ነገስታት በራእይ ተገለጠችለት እንዲህ ብላ ተናገረችው፣ ራስን አንጻ ነፍስንም ቀድስ፣ ያለ እንቅልፍ በትጋት ተዘጋጅ፣ ወደ እርሱ የምትመለስበትን ቀጠሮ ሰጠችውና ከእርሱ ተሰወረች። ይህንን በነገረችው ጊዜ ያን ጊዜ በመንፈስ ቅዱስ ሆነ። እግዚአብሔርም ለሙሴ ወርደ ሕዝቡን ሥራ አስተዳደር፣ ዛሬና ነገ ራሳቸውን ያንጹ፣ ልብሳቸውን ይጠቡ፣ እስከ ሦስት ቀን ተዘጋጅተው ይጠብቁ፣ እግዚአብሔርን ወደ ደብረ ሲና ይውረድ ያለውን በእርሱ ተፈጸመ። እንዲሁ ደግሞ ንግሥት እመቤታችን ራሷን ያነጻ ዘንድ ጊዮርጊስን አዘዘችው። እንዲሁም ንግሥት እመቤታችን ራሱን ያነጻ ዘንድ ጊዮርጊስን አዘዘችው። ልመናውን ለመፈጸም ፍቃዱን ለማዳመጥ የምትመለስበትን ቀጠሮ ደግሞ ሰጠችው። ከዚያም በሮማይስጥ የአብ ወር በተባለ በ14ኛው ቀን የቀጠረችውን ቀጠሮ ደረሰ። ይኸውም በኢትዮጵያ አቆጣጠር ነሐሴ 21 ቀን ነው። ሁል ጊዜ ድንግል የዓለም ሁሉ ንግሥት የምትሆን የሦስቱ አካላት የአንዱ ሕያው አካል እናት እመቤታችን ማርያም ወደ እርሱ መጣች። ከእርሷም ጋራም ኪሩቤልና ሱራፌል በየነገዳቸው አርባብና ረባዋትም በአንድነታቸው ማይበር መላእክት በየስርዓታቸው የተመሰገነች እርሷን እየቀደሱ የከበረች እርሷን እያመሰገኑ ከእርሷ ጋር ነበሩ። የመላእክት አለቃና መጋቢ ብሉይ ሚካኤል የመስቀል ምልክት ያለበት የወርቅ ዘንግ በእጁ ይዞ በቀኟ ቆሞ ነበረ። በጌታችን በክርስቶስ ምስጢራት የታመነ አምላክን ሰው መሆን ያበሰረ ገብርኤል መልአኩ እሳት የሚመስል ጽዋን በእጁ ይዞ በስተግራዋ ደግሞ ቆሞ ነበረ። ሕፃኑ ጊዮርጊስም የዓለም ሁሉ ነገሥታት ከኃይላት ሰራዊት ጋር በአያት ጊዜ ደግሞ በግንባሩ ወደ ምድር ወደቀ፣ እንደ ሞተም ሰው ሆነ። ያን ጊዜም የምትራራ እመቤታችን ዳሰሰችው። ተነስ፣ ሕሊናህንም ተመለሰለት። በሕሊናውም ተመለሰለት፣ በእግሩም ቆመ። የመረጥኩህና ልጄ ወዳጄ ጊዮርጊስ ብላ ደግሞ በስሙ ጠራችው። ከእውቀት ወንዝ የመጠጥና ከመጠጥ የመረጥኩህና የልጄ ወዳጅ ጊዮርጊስ ብላ በስሙ ጠራችው። ከእውቀት ወንዝ የመጣና ከጥበብ ምንጭ የተገኘ ከመለኮት ባህሪ የተቀዳ ይህንን ጽዋም ደግሞ እንካንሳ ጠጣ። ለስም አጠራሯ ሰጊድ ይሁንና የዓለም ሁሉ ንግሥት እመቤታችን ያን ጊዜ በቀኝ እጇ ሰጠችው። ሳይጠጣውም ወደ ውስጡ ተመለከተ። ይህን ጽዋ የጠጣ አይኮነንም ከሕይወት ባህር ተቀድቷልና የሚል መጽሐፍን አገኘ። ያን ጊዜም ብፁዕ አፈ በረከት ጊዮርጊስ ያን መንፈሳዊ መጠጥ ጠጣ። በአፉም ደግሞ ውስጥ ከማርና ከሰኮር የሚጥምና ከወተት ደግሞ የበለጠ የሚጣፍጥ ሆነው ከቅባቱም የሚያለመልም ከወይንም ደግሞ የሚያስደስት ሆነ። ይኸውም በዮሴፍ ቤት በጽርሐ ጽዮን ሐዋርያት የጠጡት መንፈሳዊና ሰማያዊ መጠጥ ነው። በበዓለ ሃምሳ ከጠጡት ያልተለየ ነው። ይኸውም የሚናገር እሳት፣ የሚያደን እሳት፣ መለኮታዊ እሳት ነው። ወንጌላዊ ሉቃስ በሐዋርያት ሥራ እንደተናገረው በሃምሳኛው ቀን በተፈጸመ ጊዜ ሁሉም አንድነት በአንድነት ቦታ ተሰበስበው ሳሉ ድንገት ከሰማይ በአውሎ ንፋስ ድምፅ ያለ ድምፅ መጣ። የነበረበትንም ቤት ደግሞ መላው፣ እየተጎረደ እንደሚሄድ እሳት እየተከፋፈሉ የእሳት ስላንቃዎች ታዩአቸው። በሁሉም ላይም ደግሞ አደረባቸው። ሁሉም ኃይል የሚሆናቸውን መንፈስ ተመሉ። ይናገሩም ዘንድ መንፈስ ቅዱስ እንዳደላቸው መጠንም ደግሞ የራሳቸው በአገር ሁሉ ቋንቋ ይናገሩ ጀመር። በአገሩም ሁሉ ቋንቋ አናገራቸው። ስለዚህም አባት ጊዮርጊስ ቤተ ክርስቲያን ያስጌጠበትን የመጽሐፍን ምስጢር የማኅሌትና የድርሳናትን ቃል ምስጋናም ሁሉ ገለጠለት። ቅዱስ ጳውሎስ እንደተናገረ ለእያንዳንዱ በመንፈስ ቅዱስ የሚሰጠው ስጦታ ልዩ ነው።
ለሁሉም ጌታ እየረዳ እንደ እድሉ ሰጣዋል። ለእያንዳንዱም እንደሚገባው እንደሚጠቅመው ደግሞ በግልጥ ሰጣዋል። በጥበብ ቃል የሚሰጠው አለ። በመንፈስ ቅዱስ የእውቀት ቃልን የሚሰጠው አለ። በመንፈስ ቅዱስ ኃይማኖትን የሚሰጠው አለ። ድው የሚፈውስ ስልጣንን የሚሰጠው አለ። የእርዳታን ኃይልን ሥራ የሚሰጠው አለ። ትንቢት መናገርን የሚሰጠው አለ። በመንፈስ ቅዱስ ትርጓሜን ማወቅ የሚሰጠው አለ። የአገሩን ቋንቋ እንዲያውቅ ትርጓሜ የሚሰጠው አለ። በዚህ ሁሉም ደግሞ የሚረዳቸው መንፈስ ቅዱስ ነውና ይህን ሁሉ የመሰለውን ሀብት አባታችን ጊዮርጊስ የዓለም ሁሉ ንግስት ከመጥቶን ከመቤታችን እጅ ደግሞ ከልጇ ፍቃድ በአባቱ ፍቃድ መንፈስ ቅዱስ ፍቃድ ተቀበለ። አፈ በረከት አባቴ ጊዮርጊስ ከቅዱሳን በማን እንመስልሃለን? ነብይ ባልኩት ጊዜ ከነቢያት ይበልጣል፣ ህግንም የሰራ ብለው ከእነርሱ እርሱ ይበልጣልና። እዝራ ሱቱኤል ከሊቃነ መላእክት በአንዱ እጅ ጽዋን ጠጣ፣ እርሱ ራሱ እንዳለ በማግስቱም ቃል መጣ። ጠራኝም፣ እዝራ አፍህን ግለጥ የማጠጣህንም ጠጣለኝ። አፌን ገለጥኩ ወይም ከፈትኩ። መልኩ እሳት የሚመስል ውሃንን የተመላ ጽዋንም አጠጣኝ፣ ተቀበልኩ። በጠጣሁ ልቤም ፈጽሞ ጥበብን ተናገረ፣ በልቤም ላይ በረታ። ነፍሴም ትጠብቀውና ታስበው ነበረ፣ አፌም ተገለጠ። ይህ ጊዮርጊስ በሊቃነ መላእክት በእመቤታችን እጅ ጽዋን ጠጣ። ሄኖክም በዚህ ቦታ የማይቆጠር የጽድቅን ደግሞ ምንጭን አየው። የጥበብ ምንጮችም ይከቡታል፣ የተጠሙትም ደግሞ ሁሉ በእርሱ ይጠጣሉ፣ ጥበብንም ይመላሉ። ብፁዕ የሆነ ጊዮርጊስ ግን ከጥበብ ምንጭ ጠጣ። ይኸውም የጥበባትን ፈጣሪ ከወለደች ደግሞ ማህል እጅ ፈጽሞ ጥበብን የተመላ ከኢሳያስ ደግሞ አለ፣ ከሱራፌል አንዱ ወደ እኔ ተላከ፣ በመሰዋው በጉጠት የወሰደውን ደግሞ ፍህም በእጁ ነበረ። ከንፈሮችን ዳሰሰኝ አስነካኝ፣ እነሆ ከንፈሮችን አስነካው፣ ኃጢአትን አራኩል፣ በደልህንም ያነጻሁል አለኝ። አፈ በረከት ጊዮርጊስ ግን ኪሩቤል የሚያመሰግኑት ሱራፌልም የሚቀድሱት እሳተ መለኮትን የወለደች እመቤታችን ከእሳት ጽዋ ከንፈሩን አስነካችው። ሕዝቅኤል አለ፣ የሰው ልጅ ሆይ ከሰጠው ከዚች መጽሐፍ አፍ ይበላል ሆድህም ደግሞ ይጠገብ አለኝ። ባልኋት በአፌም ውስጥ እንደ ማር ጣፈጠችኝ፣ በውስጧም ደግሞ ጊዜ በሆዴ መራራ ሆነች። ጊዮርጊስ ግን ከሕይወት ምንጭ እጅ ይህንን መጠጥ በቀመሰ ጊዜ በአፍ ውስጥ የጣፈጠች ሆነችልኝ። በጠጣትም ጊዜ ልቦናን፣ ጥበብን፣ ምክርን ደግሞ ተናገረ፣ በልቦናዋም ላይ ደግሞ የጸና ሆነ። እርሱ ከነቢያት እንዲበልጥ የተገለጠ ሥራ ነውና ለእነሱ በመላእክት እጅ ሀብት ተሰጣቸው። ለጊዮርጊስ ደግሞ መላእክት በፈጠረ እናት እጅ ተሰጠው። ከመንፈሳቸው የእግዚአብሔር መንፈስ ይበልጣል ተብሎ እንደተጻፈ ጌታችን በወንጌል ብዙ ነቢያትና ጻድቃን እናንተ የምታዩትን ሊያዩ ተመኙ አላዩም፣ እናንተ የምትሰሙትን ሊሰሙ ተመኙ አልሰሙም። የእውቀት መጽሐፍትን የበሉ መለኮታዊ ሕይወት ያለው ጽዋንም የጠጡ አባቶቻችን ነቢያትና ሐዋርያት የእድላቸው ሀብት ከእግዚአብሔር ዘንድ የሚገኝ ጸጋ እድል ደግሞ በአባታችን ጊዮርጊስ ላይ ተፈጸመ። አስቀድመን እንደተናገርነው የሚረዳቸው አንድ መንፈስ ቅዱስ ነውና ጸሎት በረከቱ ከኔና ከናንተ ከሁላችን ህዝበ ክርስቲያን ጋር ጸንቶ ለዘላለሙ በእውነት ይኖር አሜን። ያለሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሀገራችንም ሰላም፣ ፍቅሩን፣ አንድነቱን ይመልስልን፣ ማህበራችንን ይጠብቅልን። ጸሎት ልመናችን ከደመና በታች አይውልብን። ለአፈ በረከት ለሆኑ ለቅዱስ አባ ጋስጫ የተሰጣቸውን ጸጋ በረከት ለእኔ ለሀጠውና ለእናንተ ለሁላችንም የጽድቅ እናት የሆነች ወላዲተ አምላክ ለእኛም ታጠጣን። ቅዱስ ልጅ እንዳስተማረ እንዲህ ብለን አባታችን እንላለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። በቤታችን ቅድስት ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ።
የሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ከዚህ በመቀጠል ደግሞ ድርሳን አብ ወወልድ ወመንፈስ ቅዱስ ዘውህቱ ዜና ስላሴን አነብላችኋለሁ። የጥቅምት ድርሳን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በጥቅምት ወር የሚነበብ የአብ የወልድ የመንፈስ ቅዱስ ድርሳን ማንበብ እንጀምራለን። በፍጥረቱ ሁሉ እኩት ልዑል በሚባል በእግዚአብሔር አብ ስም በመንግሥት ትክክል በሆነ በእግዚአብሔር ወልድ ስም በስልጣነ ለዘላለም ደግሞ በእምነት በእውነት ደግሞ ጌትነት አምልኮት ባለ በእግዚአብሔር መንፈስ ቅዱስ ስም በማመን የአብና የወልድ የመንፈስ ቅዱስ ጣዕመ ነገራቸውን እንጽፋለን። ከዕለታት በአንዲት ቀን ደግሞ የማርና የወተት ፈሳሽ ወደ አለበት ስፍራ ገቡ። አብ ወልድ መንፈስ ቅዱስ አሉ። የእግዚአብሔርን ሕግ ልብ አደረጋችሁ ስሙ። ከሀገራቸው የተሰደዱ እንግዶች ተቀበሉ። እኛ በእንግዳ አምሳል እንመጣለንና እንደ ንፍግ ሰው አትሆኑ። ስማችንን ጠርቶ እንግዳ ቢመጣ ካልተቀበላችሁ ደግሞ እኛም ያዘዛችሁትን አላደረጋችሁምና አንቀበላችሁም። ሰዎች እንግዳውን ብታበረቱ ክርስቶስን አሳደዳችሁት ያለውን የመጽሐፍን ቃል አልሰማችሁምን? የምትሰጧቸው ብታጡ ንጹሐን ውሃ ሰጥታችሁ ደግሞ በቤታችሁ ደግሞ ጣራ ስር አሳደራችሁ። እናንተ በቤተልሔም ደግሞ ጥላ ስር እንድታድሩ ደግሞ ሁኑ። የሮማንን አበባ እንድታበቡ ደግሞ እንግዳ ተቀበሉ። ጌታችን በወንጌል የምትበሉትን የምትለብሱትን ለምን ታስባላችሁ? የሰማይ ወፎችን አታዩንም? እነሱ ደግሞ አይዘሩም አያጭዱም፣ አባቴ ይመግባችኋል እንጂ ያለውን አልሰማችሁምንም? ዳግመኛ አብ ወልድ መንፈስ ቅዱስ አሉ። የሰማይ ወፎች ከተመገቡ እናንተም እንደ እነሱ ደግሞ ትመገባላችሁ። ነገር ግን ደግሞ ከእኛ ዘንድ ዋጋችሁን አስቀድሙ። ጌታችን በወንጌል እንደተናገረ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብራቆት አላለበሳችሁኝም፣ ብታመም አልጎበኛችሁኝም፣ እንግዳ በሆነ አልተቀበላችሁኝም፣ ብታሰር አልጠየቃችሁኝም ብሎ ጌታችን ዳግም በመጣ ጊዜ እንዳይለያችሁና ወደ ሲኦል እንዳትገቡ ተዘጋጁ። አብ ወልድ መንፈስ ቅዱስ አሉ። እነዚህ ስድስቱን ደግሞ ቃላተ ወንጌል የተቀበለ የተፈጸመ መንግሥተ ሰማያትን ለመግባት መክፈቻ ይሰጠዋል። ለመንግሥቱም ክብር ምስጋና ይገባውና በእግዚአብሔር ፍቃድ የተጻፈ በጥቅምት ወር የሚነበብ የአብ ወልድ የመንፈስ ቅዱስ ድርሳን ተፈጸመ። ይቅርታቸው በረከታቸው ከኔ ከሀጠው ከእናንተ ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ በእውነት ይደር ያለ ሐሰት አሜን። በረከታቸው ረድኤታቸው ከኔ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑሩና አብ ወልድ መንፈስ ቅዱስ ያደረጉት ተአምር ይህ ነው። ራማ በሚባል አገር አብ ወልድ መንፈስ ቅዱስ የምትወድ አንዲት የጸነሰች ሴት ነበረች። በሆዴ ያለውን ሕፃን ሳይወጣ በሞት አትውሰዱኝ እያለች ትለምናቸው ነበረ። አብ ወልድ መንፈስ ቅዱስ ልመኗን ተቀብለዋት ሴቶች በየጊዜያቸው ደግሞ እንደሚወልዱ ልጇንም ደግሞ ወለደች። ደስ ብሏት እስከ ዕለት ሞቷ ድረስ ደግሞ መታሰቢያቸውን አደረገች። መንግሥተ ሰማያትን ገባች። በረከታቸው ረድኤታቸው ከኔ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ከዚህ በመቀጠል ደግሞ የስንክሳር ዘወርሃ ጥቅምት ሰባት የሚነበበውን በስላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት ሰባት በዚች ቀን ጥመው ከሚባል አገር የሆነ የከበረ አባት አባ ባውላ አረፈ። ይህም ቅዱስ ከታናሽነቱ መስተጋደል መነኩሴ ሆነ። የሚኖረው ደግሞ በኋለኛው ግብፅ ባለ ብህንጽና ገዳም ነው። ስሙ ሕዝቅኤል ደግሞ የሚባል ረድእ አለው። እርሱም ስለ ትሩፋቱና ስለ ተጋድሎ ምስክር ሆነ። ይህ አባ ባውላ ስለ
ክርስቶስ ፍቅር ራሱን 7 ጊዜ ገድሏልና። ለዚህ መጀመሪያ ራሱን በእንጨት ላይ ደግሞ ዘቅዝቆ በመስቀል 40 መዓልትን 40 ሌሊትን እንደተሰቀለ ኖረ። አቤት ደሙም ደግሞ በአፍንጫው ፈሰሰ፣ ነፍሱን አሳለፈ፣ እግዚአብሔርን ከሞት ደግሞ አስነሳው። ሁለተኛም አሳዎችንና አንባሪዎችን እንዲበሉት ደግሞ ራሱን በባህር ጨው ደግሞ እነርሱን ደግሞ ግን አልነኩትም። በባህር ሰጥሞ ደግሞ በብዙ ወራት ኖረ፣ ሞተ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ዳግመኛ ከሞት አስነሳው። ሶስተኛም ጊዜ ራሱን በዋሻ ውስጥ ደግሞ አፍኖ ሞተ፣ ጌታችን አስነሳው። አራተኛም በውስጡ ስለታሞች ድንጋዮች ካሉበት ረጅም ተራራ ላይ ደግሞ ወጥቶ ራሱን ከተራራው ላይ ደግሞ ወደ ታች ወርውሮ ተንከባለለ። የተሳሉ ድንጋዮችን በስጋው ሁሉ ገብተውበት ሞተ። ረድኡም ደግሞ ያለቅስለት ነበረ። ጌታችን መጥቶ ከሞት አስነሳው፣ አጽናናው። አምስተኛም ከረጅም ዛፍ ላይ ደግሞ ወጥቶ ከስዕለታም ድንጋይ ላይ ደግሞ ራሱን ወረወረ፣ ከሁለቱም ተከፈለና ሞተ። ያን ጊዜ ደግሞ ጌታችን አስነሳው። ስድስተኛ ራሱን በእግሮቹ ውስጥ ደግሞ አስሮ 40 መዓልትና 40 ሌሊት ደግሞ እንዲሁ ሆኖ ሞተ። እግዚአብሔር መልአኩን ልኮ ከሞት አስነሳው፣ አጽናናውም። ሰባተኛ ከውሃ ጉድጓድ ውስጥ ገብቶ እጆቹን ዘርግቶ 40 መዓልትና 40 ሌሊት ደግሞ በመቆም ሞተ። ክብር ይግባውና ጌታችን አስነሳው፣ እንዲህ ብሎ አጽናናው። ወዳጄ ባውላ ሆይ ራስህን 7 ጊዜ እስከምትገል ድረስ ሰውነትህን አደከምክ፣ እንግዲህ ከድካምህ ይበቃሃል። አባ ባውላም ለመድኃኒታችን እንዲህ ብሎ መለሰለት፣ ጌታዬ ሆይ ስለ ከበረው ስምህ እደክም ዘንድ ተወኝ። አንተ አምላክ ስትሆን ስለ እኛ በመከራ ደከምክ፣ ስለ ሰው ወገን ሞትክ፣ ለእኛ ይህ አደረግክልን። በቸርነት ይህን የማዳንህን ሥራ ሠራሃለን እንጂ። ጌታችንም ከአጽናናው በኋላ ከእርሱ ወደ ሰማይ ወጣ። ከዚህ በኋላ አባ ብሶይ ወደ እንጽና ገዳም ሄዶ ከአባ ባውላ ጋር ተገናኘ። ጌታችን ለአባ ባውላ ተገልጾለት ሥጋ ከአባ ብሶይ ጋር በእንድነት ይኑር አለው። ሁለቱም ባረፉ ጊዜ ሥጋቸውን በአንድነት አኖሩ። ወገኖቹም የአባ ብሶይን ሥጋ ወደ አስቄጠስ ገዳም ሊወስዱ በወደዱ ጊዜ በመርከብ ደግሞ ጸኖት፣ መርከቢቱ ግን መንቀሳቀስ እንቢ አላት። ከዚህ በኋላ ተመልሰው የአባ ባውላን ሥጋ አምጥተው በመርከብ ላይ ደግሞ ጫኑት። ያን ጊዜ መርከቢቱ ተጓዘች። እንዲሁም የቅዱሳንን ሥጋቸውን ወደ አስቄጠስ ገዳም አደረሰው። በአባ ብሶይ ቤተ ክርስቲያን ውስጥ በአንድነት አኖሩ። እስከ ዛሬም በዚያች ይኖራል። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ጸሎት ይማረን። በረከታቸው ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር፣ አሜን። በዚች ቀን የቅዱሳን ሰማዕታት የሚናስና የሐኒስ መታሰቢያቸው ነው። በረከታቸው ከኔም ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኖር፣ አሜን። ያላሰት የቀረብነውን ጸሎታችንን ልመናችን እግዚአብሔር ይቀበለን ዘንድ የእሱ በጎ ፍቃድ ይሆን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስት ትምጣ፣ ፍቃደ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቶች ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስን ይቅርታና ምሕረትን ለምኝልን ኃጢአታችን ያሰርይን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።